ተነስተልን ተስፋይነን ከዘቱቶራ አካዳሚ እንደምናችሁ እንደምንዋላችሁ እኔ ደህና ነኝ እግዚአብሔር ይመስገን በዛሬ ቪዲዮዬ ትንሽ ወደ ኋላ ተመለስኩኝ ምክንያቱም ጥያቄዎች ነበሩ ቁቤ አፋን ኦሮሞ ላይ ድምጾች ምን ተብለው እንደምትጠሩ የጠየቁ ሰዎች ስለነበሩ ይሄንን ቪዲዮ ልሰራ ተገድጃለሁ ስለዚህ ገረፍ ገረፍ አርጌ ያንዳንዱ ፊደል ምን እንደምባል እነግራቸዋለሁ ግን በእያንዳንዱ ፊደል ፍለፊት በአማርኛ ፊደላት ምን ተብለው እንደምትጠሩ ጽፌያለሁ ስለዚህ ቪዲዮውን ስታዩ ምን እንደምባለው በኋላ ተመልሳችሁ ስትመለከቱ ልገባችሁ በመችል ሁኔታ ማለት ነው የተለዩት ላይ በፊት በነበረው ቪዲዮ የትኞቹ ልዩ ድምጽ እንዳላቸው አብረን አይተን ነበር አሁን ሙሉውን አብረን እናያለን የኦሮምኛ ፊደላት እንደማንኛውም ፊደል በሁለት ነው የሚከፈሉት ተነባቢና አናባቢ በአማርኛ ውስጥ ይሄ ተነባቢና አናባቢ የለም ምክንያቱም በአማርኛ ተዋህደዋል አዶን ነው ሌሎቹ ቋንቋዎች ውስጥም የተዋሃደ ሊኖር ይችላል ግን በእንግሊዘኛና አብዛኛው የላቲን ፊደላትን በሚጠቀሙ ተነባቢና አናባቢ ያላቸው በኦሮምኛ ተነባቢዎች ድብፋማ ይባላሉ ድብፋማ ማለት ተነባቢ ማለት ነው ሌላ ትርጉም የለውም አናባቢ የሚለው እንድነገር የሚያደርግ ነው ይሄኛው የሚደረግ ነው እንድነበብ የሚያደርግ እንድነበብ የሚደረግ ይሄ ተነባቢ እንድነበብ የሚደረጉ ናቸው ምክንያቱም ድምጽ በራሳቸው ድምጽ ያላቸው እነዚህ ኮንሶናንት የሚባሉ ናቸው በእንግሊዘኛ ኮንሶናንት ኖርማሊ ድምጽ ያላቸውም ለዛም ነው ተነባቢዎች የሚባሉት የግድ አናባቢ በጎናቸው ካልተጨመረ ድምጽ ያላቸውም በኦሮምኛ እንዳውም ተነባቢዎች ድምጽ ያላቸውም ግን እዚህ የምናያቸው አባባሎች ለማስተማር ሲባል የአ ድምጽ ተጨምሮባቸው ባጫዳ ፋጋሃ ተባሉ የአ ድምጽ ተጨምሮባቸው በእንግሊዘኛ የኢ ድምጽ ነው የሚጨመረባቸው ቢ ሲ ዲ እየተባሉ ነው ሌሎቹ ደግሞ ጭራሽ መዛ ውስጥ የማይገቡ ናቸው እነ ኤፍ እነ ደብሊው እነ ኤክስ እነ ዜድ የተለየ አይነት አጠራል ነው ያላቸው ምንጫቸው የተለያየ ስለሆነ ማለት ነው በኦሮምኛ እነዚህ ተነባቢዎች ኮንሶናንትስ ናቸው ከኮንሶናንት ውስጥ የተወሰኑ ብቻ ናቸው ድምጽ የተለየ ድምጽ ያላቸው በኦሮሚያ በትምህርት ቤቶች ውስጥ ግን ባ ትብሎ ነው ልጆች መጀመሪያ ሲማሩ ባጫ ዳፋ ትብሎ ነው የሚማሩት እሱም ቀደም ብዬ ለምን እንደሆነ ነግራቸዋለሁ ለምሳሌ አንድ ሰው አበበ ቢባል ኦሮሚያ ውስጥ ያ ሰው አበበ አይደለም አባባ ነው የሚባለው የኦሮምኛ አነጋገርን ተከትሎ ነው ባጫ ዳፋ እንዲባል የተሰየመው ከዛ አንፃር ነው ያንን ለመከተል ተብሎ ነው so እዚህ መጀመሪያ ላይ እንደምታዩት ጫ ነው የተለየ ድምጽ ሲ ነበረ በእንግሊዘኛ ሲ ኤስ የሚለው ነው ኦሮሞ የሚጠቀመው ይሄ ጫ ድምጽ ወይም ጨ ድምጽ ነው ለምንጠቀመው ግ ጋ የተለየ አይደለም ግን በእንግሊዘኛ አንዳንድ ጊዜ የጂ ድምጽ ስላለው ስለሚይዝ ከዛ ጋር ኮንፊውዝ እንዳታደርጉ ነው ለምሳሌ ቼንጅ ውስጥ ቼንጅ ሲጻፍ ጂ የጂ ድምጽ ነው ያለው ጂም ነው የሚባለው በእንግሊዘኛ በኦሮምኛ ጂ የጂ ድምጽ ከጄ ነው እንጂ ጂ አይደለም ሰው ጋ ወይም ገ ድምጽ አለው ሁሉ ጊዜ ሌሎቹ እንደምታዩት የተለየ ድምጽ ያላቸውም የሳብ ድምጽ ከመጨመር በስተቀር ግን ጃካላማ ናፓ ተብሎ ነው ትምህርት ቤት ልጆች የሚማሩት ሌላኛው የተለየ ድምጽ ያለው ኪው ነው ኪው ኪው ሁለት ድምጽ ነው ክና ው ድምጽ ነው ያለው በእንግሊዘኛ በኦሮምኛ እንደሱ አይደለም ኪው አንድ ድምጽ ነው ቃ ነው ባይ ዘ ወይ የአማርኛ ፊደላትን አሁን በ ሞደርን ቴክኖሎጂ ስትጽፉ እነዚህ ድምጾች እንዲሁ ነው ተሰይሙት ኪው ላይ ስትነኩ የቀቀ ነው ያላቸው ዘ ሴም ትርጉም ነው ከቁቤ
ጋር ያላቸው ብታዩት ማለት ነው ኪውም ብታዩ የቃድምጽ ነው ተሰይሞ ምታዩት ኪቦርድ ላይ ማለት ነው R rano S sano T tano V vano W wano X gin ta no tabulo to sayemo. Okay. Nikrta Z din atayutim. Z gin itele yedim shalom zano. Zi kazid madadamo itele yedim shalo. Ta no. Ta. Inglizanya bengilzanya ta. Ta yemildim shalom. Ka yemildim shim. Cha yemildim shim. በእንግሊዝኛ የለም ስለዚህ ፊደል አልነበረውም እነዚህ ደግሞ በኦሮሞ ወይም በአማርኛም ድምጾች ስላሉ የኦሮሞ ድምጽ ይሄንን እንደዚህ ድምጽ አን እንዲወክል ተብሎ ኤክስ ነው የተሰየመበት ማለት ነው እነዚህ አሁን ያየናቸው ኮንሶናንትስ ናቸው ተነባቢ የሚባሉት ከነዚህ ተነባቢዎች እንዲነበቡ የሚያደርጉት እነዚህ ናቸው በእንግሊዘኛም እነዚሁ ናቸው ሶ ተነባቢዎች ላይ ሲጨመሩ አማርኛ እንደዚህ ነው የተፈጠረ ለምሳሌ ሃሁ እንኳን ማስረዳት ይከብዳል ለሉስድላችሁ ለ ሉ ሌና ኡ ነው ሌሉ ሊ ሌና ኢ ነው ሊ ሎ ሌና ኦ ነው so ተዋሂዷል በአማርኛ ስለዚህ ሁሉም አንዱ ድምጽ እነዚህን አምስቱን ሰባት ናቸው እዚህ ጋር እንደምታዩት ሰባቱ ተጨምሮ ሃሁ ሃሄ ሂሆ ለሉሊላ ለሊሎ የሚለውን ለአንድ ድምጽ ሰባቱንም ድምጽ መደዳት ተጽፎ ነው በአማርኛ እንጂ አማርኛ ብዙ ድምጽ ኑሮት አይደለም ብዙ ፊደል የተፈጠረለት ለእያንዳንዱ ተነባቢ ከአነባቢው ጋር ተጨምሮ ሰባት ሰባት ድምጾች ተፈጠሩ በእንግሊዘኛም በኦሮምኛ የተነባቢዎች ተለይቶ እነዚህ ላይ ብቻ ነው በትምህርት ላይ የሚሰጠው ኮንሶናንት ተለይቶ ከዛ እነዚህ ደግሞ ተለይቶ ማለት ነው አ ኤ የተለየ ድምጽ ይሄ እንኳን የተለየ ድምጽ አይደለም ሁሉም ቋንቋ ላይ አማርኛም ላይ እንደዚህ ነው እንደዚህ ነው እንግሊዘኛ ላይ እንደዚህ ነው ኤ ኤ ነው የሚባል ድምጽ ስሙ ኤ ነው የሚባል እንጂ ድምጹ አ ነው አ ወይም አ አ ወይም አ በኦሮምኛ አ አንድ ኤ ብቻ ሲጻፍ ነው አ ሁለት ኤ ሲጻፍ ነው ኤ ኢ ደግሞ ድምጹ እንደምናውቀው ኢ ነው ለምሳሌ አበበስ ብለን ስንጽፍ ኤ ቢ ኢ ቢ ኢ ነው so abebe e abebe no ስለዚህ የኤ ድምጽ ነው ስለዚህ በኦሮምኛ ያንን ድምጽ ይዞ ነው የተተረጎመው ኢ ያንልም ኤ ነው የምንለው በኦሮምኛ አይ በኦሮምኛ እና ኢ ነው እና ኢ ነው እ አንድ አይ ብቻ ሲሆን ኢ ሁለት አይ ሲሆን ነው ማለት ነው ለምሳሌ ቢክ እንሰድ ቢክ ስክሪፕት ቢ አይ ሲ ቢ ኢ ክ የክድምጽን ያለው የመጀመሪያውን ቢ እና አይን ብንወስድ ቢ ኢ ነው ቢ አይ አይደል ቢ አይ ካንልም በወል በእንግሊዘኛ ብዙዎቹ እንደዛ የሚሆኑ አሉ ግን በአማርኛ ውስጥ ቢ ኢ ነው ኢ ስለሆነ አይ ሳይሆን ኢ የሚል ድምጽ እንዲኖረው ተደርጓል የኢ ድምጽ ነው ስናስተምር ማለት ነው ኦ የተለየ ድምጽ የለውም ኦ ነው ዩ ዩ አይደለም በየትኛውም ቋንቋ በእንግሊዘኛ ዩ ነው ሲያስተምሩ ዩ ተብሎ ድምጹ ይሰጣል እንጂ አገልግሎቱ በሙሉ ኡ ነው እና የኡ ድምጽ ስላለው በኦሮምኛ ኡ ድምጽ ተሰይሞለታል የተለየ ድምጽ አይደለም ማለት ነው እነዚህ ግን አምስቱ ፊደላት አጭር ረጅም የሚያደርጉ እነዚህ ናቸው አናባቢዎች ናቸው አጭር አ ለምሳሌ አ ነው ረጅም አ ደግሞ አ ነው ሁለት ኤ ሁለት አ ይሆናል ኢም እንደዚሁ ኤም እንደዚሁ አጭርና ረጅም ይሆናል እ ኤ ኢ ኢ ኦ ኦ ኡ ኡ ይሆናል ረጅምና አጭር እነሱ ነው የሚፈጠረው እሱ ላይ በዚህ ትምህርት አላቀረብኩላችሁም አነባበብን እንዴት እንደሆነ አጻጻፍ እንዴት እንደሆነ ሌላ ቪዲዮ አለ እሱን ተከታተሉ ከነዚህ ውጪ ሌሎች ድምጾች አሉ
እነዚህ ድርብ ድምጽ የሚባሉ ናቸው ሁለት ድምጾች አንድ ላይ መጥቶ ሌላ ድምጽ የፈጠሩ ናቸው እነዚህም በአብዛኛው ደምታዩት በአማርኛ ወይም እንግሊዘኛው ያሉ ናቸው ግን የመጀመሪያው ስፔሲፊካሊ ኦሮሞ ብቻ ነው ጣ ጣ ነው ጣ የኔ ጣ ነው በአማርኛ ጻፍኩት እንደሱ በአማርኛ ጣ የለም በላቲን ወይም እንደዚያ አይደለም የምጻፈው ጣ ዲ እና ሄች ተቀላቅለው ጣ የሚል ድምጽ ጣ የሚል ድምጽ ዳጣ ዲ የሚል ድምጽ ይፈጥራሉ ቻ የምታቆት ነው ጣ የምታቆት ነው ጻ የምታቆት ነው የተለየ አይደለም ኛ በእንግሊዘኛ ውስጥ እንግሊዘኛን በአማርኛ ውስጥ ስንጽፍ ጂኤን ነው ተገኝ ስንጽፍ ለምሳሌ ጂኤን ነው የምንጽፈው ግን በኦርምኛ ጂኤን ሳይሆን ኛ ኛ ኛ ኤን እና ዋይ ነው እንደምትሰሙትም ኛ የሚለው ነው ኛ የሚል ድምጽ ያለው ኒ ጂ ኤን ጃ የሚለው ድምጽ አይደለም ይሄ ኛ የሚለው ኤን እና ዋይ ነው ትክክለኛ አሰያየም ነው ሌላኛው ጃ ነው ጃ የኦሮሞ ድምጽ አይደለም ግን በፊት እንደልግንግለጽኩላችሁ የአማርኛዎችን ቃላት ለምሳሌ ጃንጥላ ውዥንብር ምናምን የሚሉትን ቃላቶችን ኦሮምኛዎች መጻፍ ብፈልግ ያንን ድምጽ ስለሚያስፈልግ ተብሎ ጃ ዘድ እና ዋይ ጃ ጃ እሱም በትክክል የተሰየመ ድምጽ ነው ጃ ተሰይሟል ማለት ነው እና እነዚህ ናቸው በአጠቃላይ የኦሮሞ ፊደላት ቁቤ እንግዲህ አይ ሆፕ እንደምረዳችሁ ተስፋ አድርጋለሁ የተለየ በተለይ ደግሞ ዲፕሊ እንዴት እንደምጻፍና እንዴት እንደምነበቡ ማወቅ ከፈለጋችሁ በዚህ ቪዲዮ ላይ በስተቀኝ ኮርነር ላይ አታች አድርግላችኋለሁ የት ጋር እንደምትማሩ እንደምትችሉ ከዛ ማየት ይችላልችሁ ይሄንን ቪዲዮ በዚህ ጋር በቃለሁ ታንክ ዩ ከነገር ስነብራችሁ አመሰግናለሁ መልካም ጊዜ ሰላም